ጠቦት ያበራ በልጅ ባዋቂ ገቦች ይፈራ። ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራም ተመልካቾቻችን፣ ማርታ ዘሪሁን ነኝ። ለመላው የክርስትና እምነት ተከታዮች በተለይም በዓሉ እስካሁን ድረስ እየተከበረባቸው ባሉ አካባቢዎች ለምትገኙ ሁሉ እንኳን ለመስቀል በዓል በሰላምና በጤና አደረሳችሁ ለማለት እንወዳለን። ተመልካቾቻችን፣ ለዛሬም መደበኛ ዝግጅቶቻችንን ይዘንላችሁ ቀርበናል። ቀዳሚ የምናደርገው ደግሞ የባንክ መረጃችንን ነው። ተከታትለን ተመልሰን እንገናኝ። የኢትዮጵያ ንግድ ባንክ የቴሌኮም አገልግሎት ወራዊ ክፍያን ለመፈጸም ከኢትዮ ቴሌኮም ጋር ስምምነት ተፈራረመ። ከዚህ በፊት በለሁሉና በኢትዮ ቴሌኮም ቅርንጫፍ ጽፈት ቤቶች በኩል ይፈጸም የነበረውን የኢትዮ ቴሌኮም የድረ ክፍያ አገልግሎት ወራዊ ክፍያ በኢትዮጵያ ንግድ ባንክ የተለያዩ አማራጮች በኩል ለመፈጸም እንዲቻል ሁለቱ ተቋማት ስምምነት ተፈራርመዋል። ከኢትዮ ቴሌኮም 43 ሚሊዮን በላይ ጠቅላላ ደንበኞች ውስጥ 3 ሚሊዮን የሚደርሱት የድረ ክፍያ ወይም አገልግሎቱን ከተጠቀሙ በኋላ ክፍያ የሚፈጽሙ ደንበኞች ናቸው። በስምምነቱ መሰረትም እነዚህ ደንበኞች የአገልግሎት ክፍያቸውን በኢትዮጵያ ንግድ ባንክ ሁሉም ቅርንጫፎች፣ በኤቲኤም ማሽኖች፣ በኢንተርኔትና በሞባይል ባንክ እንዲሁም በሲቢ ብር አማካኝነት እንዲከፍሉ ያስችላቸዋል ነው የተባለው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬዮት ታምሩ ያከፋፈል ስርዓቱ ተቋሙ የአገልግሎት ክፍያውን በአግባቡ ለመሰብሰብ እንደሚያስችለውና ለደንበኞችና ለሀገርም ትልቅ ጥቅም እንዳለው በስምምነቱ ወቅት ተናግረዋል። ደንበኞች አገልግሎት ተጠቅመው በወቅቱ ሂሳባቸውን ሲከፍሉ እኛም ደግሞ በወቅቱ መሰብሰብ ስንችል አገልግሎታችን በተሻለ ፍጥነት ማስፋፋትም እንድንችል ስለሚረዳን ነው። ከዛ ባሻገር ግን ካሽ ሶሳይቲን ወደ ካሽለስ ለመቀየር በምናደርገው ጥረት ውስጥ ይሄም ዛሬ የተፈራረም ነው እንደ አንድ መንገድ የሚጠርግ አድርገን ልንወስደው እንችላለን ማለት ነው። የኢትዮጵያ ንግድ ባንክ ፕሬዝደንትና ዋና ስራ አስፈጻሚ አቶ ባጫጊና በበኩላቸው የክፍያ ስርዓቱን በማዘመን ለሀገርና ለደንበኞች የተሻለ አሰራር ይፈጠራል ብለዋል። በዋናነት የደንበኞቻችንን ድካም፣ ልፋት የሚቀንስና የአገልግሎት አሰጣጥን በየትኛውም ደረጃ ያለውን የአገልግሎት አሰጣጥ የሚያሳልጥ ይሆናል። ከዛም ብሎ ደግሞ ገንዘብ በባንክ ሲስተም ውስጥ እንዲቆይና ለሀገር ጠቀሜታ እንዲውል ከማድረግ አንጻር በጣም ጠቃሚ ነው። ለክፍያ አገልግሎቱ የሚያስፈልጉ ቅድመ ዝግጅቶች በሁለቱ ተቋማት በኩል እየተጠናቀቁ በመሆኑ ከመስከረም ወር መጨረሻ ጀምሮ በሁሉም የሀገሪቱ ክፍሎች የሚገኙ የአገልግሎቱ ደንበኞች በኢትዮጵያ ንግድ ባንክ ሁሉም ቅርንጫፎችና የዲጂታል ባንክ አገልግሎቶች አማካኝነት የአገልግሎት ክፍያቸውን መፈጸም እንደሚችሉም ተገልጿል። የኢትዮጵያ ንግድ ባንክና ኢትዮ ቴሌኮም በአሁኑ ወቅት በሲቢ ብር አማካኝነት የቅድመ ክፍያ አገልግሎት የአየር ሰዓት ለመሙላት የሚያስችለውን አሰራር በጋራ እየተገበሩ መሆኑን በመጠቆም በቀጣይም የቅድመ ክፍያ የቴሌኮም አገልግሎት ተጠቃሚዎችን የአየር ሰዓት ክፍያ በተመለከተ በጋራ እንደሚሰሩ የተቋማቱ ዋና ስራ አስፈጻሚዎች በስምምነቱ ወቅት ተናግረዋል። ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በዓላትን ተንተርሶ የሚዘጋጁ ኤግዚቢሽኖችንና ባዛሮችን ለማካሄድ ከአዲስ አበባ ኤግዚቢሽን ማዕከልና ገበያ ልማት ድርጅት ጋር የመግባቢያ ስምምነት ተፈራረመ። የኮሜርሻል ኖሚኒስ ተጠባባቂ ዋና ስራ አስኪያጅ አቶ ገብረዮት ጌታሁን ለዝግጅት ክፍላችን እንደተናገሩት ስምምነቱ የአዲስ ዓመት የገናና የፋሲካ በዓላትን መሰረት በማድረግ የሚዘጋጁ ኤግዚቢሽኖችንና ባዛሮችን ያካተተ ነው። እንደ አቶ ገብረዮት ማብራሪያ ድርጅቱ ስምምነቱን የተፈራረመው በአዲስ አበባ ኤግዚቢሽን ማዕከልና ገበያ ልማት ድርጅት የወጣውን ጨረታ ከ38 ሚሊዮን ብር በላይ ዋጋ በማቅረብ በማሸነፍ ነው። ስምምነቱ ኮሜርሻል ኖሚኒስ ቀድሞ የነበረውን የስራ ተሞክሮ ወደ ተሻለ ደረጃ ከማሳደጉም በላይ ለሁሉም የፋይናንስ ተቋማትና የንግድ ማህበረሰብ አባላት ጥሩ መድረክ እንደሚፈጥርም ነው አቶ ገብረዮት የተናገሩት። ይሄ ስራ እንግዲህ በዋናነት ከአሁን በፊት በተለያዩ አገልግሎቶች የሚታወቀው ኮሜርሻል ኖሚኒስ በሰፊው በዚህ ደግሞ በኤግዚቢሽንና ባዛሩ በተለይ ወደ ህብረተሰቡ የምንቀርብበት ነው ማለት ነው። የአዲስ አበባ ኤግዚቢሽን ማዕከልና ገበያ ልማት ድርጅት ዋና ስራ አስኪያጅ አቶ ታምራት አድማሱ በበኩላቸው ስምምነቱ የሀገሪቱን የፋይናንስ ሴክተር ከማስተዋወቅ በተጨማሪ የፕሮሞሽንና ኮሚኒኬሽን ስራዎችን የበለጠ ያጠናክራል ብለዋል። ልዩነት ሊፈጥር የሚችል ደንበኛ ሞዴል የሆነ ነገር ውጭ ሚዘነው ብንሄድ ሁሉ ኮምፒቲቲቭ ሊያደርግ የሚችል አይነት ነገር የሀገርህን ፋይናንሻል ሴክተር ሁሉ ትርጉም ባለው መንገድ ፕሮሞት አደረግክ ማለት ነው። ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር በ1958 ዓ.ም በኢትዮጵያ ንግድ ባንክ የተመሰረተ ሲሆን ለሶስተኛ ወገን የሰው ኃይል ምልመላና ቅጥር፣ በካሳ ክፍያ፣ በህንፃ ማስተዳደር፣ በሁነቶች ዝግጅትና ሌሎች ዘርፎች የተሰማራ ድርጅት መሆኑን ያገኘነው መረጃ ያስረዳል።
የመንግስታቱ ድርጅት ባንኮች የአየር ንብረት ለውጥን መከላከል በሚያስችሉ ዘርፎች ላይ መዋለ ንዋያቸውን እንዲያፈሱ ጥሪ ያቀረበም። የድርጅቱ ዋና ጸሐፊ አንቶኒ ጉታሬስ ጥሪውን ያቀረቡት ድርጅታቸው ባንኮች ከመደበኛ ስራቸው በተጓዳኝ ኃላፊነታቸውን ቢወጡበት ብሎ የለያቸውን ዘርፎች አስመልክቶ ያወጣቸውን መመሪያ ይፋ ባደረገበት ወቅት ነው። የአየር ንብረት ለውጥን ለመከላከል የሚሰራ ስራ በለውጡ ሳቢያ የሚደርሱ ጉዳቶችን ለመቀነስ ከማስቻሉን ባሻገር ለስራ እድል ፈጠራ፣ የህብረተሰብን ጤናን ለመጠበቅ እንዲሁም ምጣኔ ሀብታዊ እድገትን ለማስመዝገብ የሚያስችሉ ጠቀሜታዎች አሏቸው ብሏል ጉታሬስ። ዓለም ካላት ወደ 300 ትሪሊየን የአሜሪካን ዶላር የሚገመት ሀብት ከ2 እስከ 3 ትሪሊየን ያክሉን ለዘርፉ መዋል አዳጋች አይሆንም ያሉት ጉታሬስ ባንኮች የቢዝነስ እቅዳቸውና ግባቸው ከዘላቂ ልማት ግቦች ጋር የተጣመሩ ያደርጉት ዘንድ ጠይቋል። ጉታሬስ የባንኩ ዘርፍ የጾታ እኩልነትን ለማረጋገጥ በሴቶች ለተያዙ የስራ ዘርፎች የተሻለ የብድር አቅርቦትን ማመቻቸት አለበት ብሏል። ከዚህ በተጨማሪም ባንኮች ለአነስተኛና መካከለኛ ኢንተርፕራይዞች ተገቢውን ድጋፍ እንዲያደርጉም መጠየቃቸውን ሽኗ ዘግቧል። ከባንክ መረጃችን ተመልሰናል። ተመልካቾቻችን 30,000 ብር የብዙዎችን ታሪክ ሊቀየር እንደሚችል ታምናላችሁ? በቡታጅራና አካባቢው የምትገኙ ተመልካቾቻችን ከዚህ ቀጥሎ የምናቀርብላችሁን ታሪክ የምታውቁት ይመስለኛል። በጫማ ማስዋብ ስራ ላይ ተነስተው አሁን ላይ ለብዙዎች የስራ እድል የፈጠሩና የፋብሪካ ባለቤት እስከመሆን የደረሱ ሰው ታሪክ ልናቀርብላችሁ ነው። አቶ አበራ በቀለ ይባላሉ። ከኢትዮጵያ ንግድ ባንክ በወሰዱት 30,000 ብር ብድር ተነስተው አሁን ላይ ቀደም ሲል እንደነገርኳችሁ በርካቶችን የስራ እድል ባለቤት ማድረግ ችሏል። ባልደረባችን ምንተስኖት አስቻለው ወደ ቡታጅራ ባቀናበት ወቅት የእሳቸውን የመነሻ ታሪክ ይዞልን ቀርቧል። ተከታተሉት።